አንዳንድ ከሰውነት ተራ ወርደው አቧራ የሆኑ ሰዎች አጋጥመው አያውቁ? ድንገት ባላሰብከው ጊዜና ቦታ ባልጠበቅከው አጋጣሚና ሁኔታ ዘለው ወደ ሕይወት በመግባት ወዳጅ፣ ጓደኛ፣ ፍቅረኛ በመሆን በፍቅር አውረው በጊዜያዊ ደስታ ሞልተው የዋህ ልብህን መልካም ማንነትን በብናኛቸው ጋርደው ታያውቁ? ድንገት የመተማመንና የእውነት ዝናብ ሲዘንብ ታጥበው እንደ ጭቃ የመሥዋዕትነትና የአብሮነት ነፋስ ሲነፍስ በነው እንደ አቧራ ከሕይወት ገሸሽ አላሉ? አብረው ሆነው አንተን ከማደብዘዝ አልፎ መብረን ሲጀምሩ በባዶነት ስሜት ተሞልተ ሳቅህን አልተቀማ? ወዳጅ፣ እንደዚህ አይነት አቧራ የሆነ ሰው ከሕይወት ሲወጣ በናፍቆትና በትዝታ ነጥሻዎች ልትሰቃይ ትችላል። ግን መኔ ነጥሻ ሰው አይገል ሰው የሚገል ቢሆን አብዛኛዎቻችን አቧራ የሆኑ ሰዎች በነው ሲለዩን አልቀን ነበር። ይማርህ ወይም እኔን የሚልህ እስክታገኝ የናፍቆትና የትዝታ ነጥሻ ለመቋቋም መሞከር ነው። ኖሮም ጌጥ ያልሆነህን ሄዶም ጤና ያልሰጠን አቧራ ለመሰብሰብ አትሞክር። ምክንያቱም ሺህ ብትሰበስበው ሺህ ብትከምረው አቧራ መብነን ባህሪው